መልካም ስሜ መሐመድ ሰይር ይባላል። እንግዲህ ራሴን የምሰራውን ወይ ምንድነው የሚለውን ነገር ራሴን ኮንሲደር ማድረገው ችግር ፈቺ ኢንተርፕረነር ነኝ ብዬ ነው ማስበው። አሁን በተለያየ አንትኖች ላይ ቦታዎች ላይ በሰራም በተለይ አሁን በዚህ ሰዓት ላይ በደንብ አድርጌ እንትምልበት የኢኮሜርስ ቢዝነስ ላይ ነው በደንብ እንትምለው። መዳፍ ከስተማይዝድ ኬዝ ማለት እንግዲህ በዚህ ሰዓት ላይ በተለይ ደግሞ አሁን የስማርትፎን በቀን ተቀን ህይወታችን ላይ ትልቁ ሚና ይጫወታል እና ይሄ አብሮን የሚሆን እንትን ላይ ለምሳሌ ዋልፔፐር የምናደርግበት ስክሪን ሴቨር የምናደርግና የምንጠቀምበት ነገሮች በሙሉ የእኛን እና እኛነታችንን ዲፋይን የሚያደርጉ ነገሮች ናቸው። ለምሳሌ ልጆቻችንን ሊሆን ይችላል የምንወደውን ወይም የተለያዩ ነገሮች ነው እንትን የምንለው። ይህንን ነገር ለመጠበቅና አንደኛም በጣም እንትን እንደ ኢንቨስትመንት ትልቅ ወጪ ከማውጣታችን አኳያና ሁለተኛ ሁሉንም ነገር የዴይሊ ህይወታችን ላይ እንትን የምንልበት ከመሆነ አንጻር ለስልክ ሽፋናችንን ከማግኘት አኳያ እኛነታችንን የሚገልጽ ሳይሆን ፕሪዲፋይንድ የሆነ ነገሮች ናቸው ያሉት እና ይህንን ነገር ሞር የሰው የራሱን ኢንትረስት ከማውጣት አኳያ ሊጠቀምበት የሚችል ሜካኒዝም ነው አሁን ይዤ የመጣሁት። እኔ እንግዲህ ይህን ነገር እንትን ሲባል የትኛውም ሰው የሚፈልገውን ምስል በራሱ የስልክ ሞዴል ቋሚ በሆነ የስልክ ከቨር ማሰራት ሲፈልግ ከስራው ጀምሮ እሱ ጋር እስከሚደርስበት ወይ ለየት ያለ አሰራር ይዘን የመጣሁት ማለት ይችላለሁ። ይህ ማለት አንድ ግለሰብ ከስተማይዝድ የሆነ የስልክ ከቨር ማሰራት ሲፈልግ ባለበት ሆኖ እኛ ጋር መምጣት ሳይጠበቅበት የሚፈልገውን ምስል እና እንዲሁም የስልኩን ሞዴል ይልክልናል። ባለበት ሆኖ የዲጂታል የሆነው ሞካፕ እንልክለታለን። በጣም ትልቁ ነገር እኔ የማምንበት የከስተመር ሰርቪስ ላይ እንትን ሸማች ወይም ተጠቃሚ ለሚያወጣው ገንዘብ ተመጣጣኝ የሆነም ሳትስፋክሽን ማግኘት አለበት ብዬ ነው የማምነው። ከዛ አኳያ ዋን ቱ ዋን የሆነ ከስተመር ሰርቪስ እሰጠዋለሁ። ይህንን ይመስላል አክቹዋሊ የሚያገኘው ፕሮዳክት እና የምልክለት ነገር። መጀመሪያ ፕሮዳክቱን አይቶት ይሄ ነገር እንዲህ ነው አይነት ነገሮች ከማለት በፊት ሁሉንም ነገር ላይ ሳትስፋይ ሆነው እንግዲህ የሚያገኝበትን ወይ ነው እንትን የማደርገው። ይህን ነገር ለመጀመር ያነሳሳኝ ነገር የመጀመሪያው ምክንያት ኦፖ የሚባል ስልክ ነበረኝ እና ይሄ ስልክ እንግዲህ የሚያምር ሆኖ እንትን ብሎ ግን ከገበያ ላይ የለውም ነበረ ከቨሩ ማለት ነው። እንግዲህ ያነሳሳኝ እንደ ምክንያት እንትን ብለው እንግዲህ አንደኛ ሰው የሚፈልገውን ቴስቱን ከማውጣት አንጻር እንትን እንዲል፣ ሁለተኛ እኔ ሌላ ያልነበረኝ ከስልክ ሞዴል አኳያ ላገኝበት ስላልቻልኩኝ እና ቅድም ስናገር ችግርም መፍታት እና እንትን ማለት ስለሆነ ፍላጎቴ እና በዚህ ወይ አገናኝቼ እንትን ያልኩት የመጀመሪያው ነገሮች እንግዲህ ከፋፍዬ ከፕሮዳክቱ ልዩ ከመሆን አኳያ ብቻ ሳይሆን የመጀመሪያው በዚህ ማርኬት ውስጥ የሞባይል እና ሞባይል አክሰሰሪ በሚባለው የዲስትሪቢሽን ቻናል ውስጥ ሰው እንዴት ነው ይህንን ነገር ከቨር የሚባለውን ነገር የሚያገኝበት ሜካኒዝም ነው አይደለም? ይሄ ሲባል ለምሳሌ በእያንዳንዱ በአቅራቢያው የሚገኝ የሪቴል ሾፖች ውስጥ የእሱ ለእሱ ሞዴል ፊት የሚያደርግ ነገር ፈልጎ ነው ዞሮ ነው ሊያገኝ የሚገባው። ይሄ ደግሞ ሲባል በአብዛኛው ሪቴል ሾፖች የሚይዙት የፕሮዳክት ላይን የተወሰነ አይተሞች ናቸው። የሁሉንም ሰው ያማከለ እንትን የላቸውም አንደኛ ማለት ነው። ሁለተኛ ነገር ደግሞ እኔ ከሌላው በምን ይለየኛል ብዬ እንትን ስል የኦንላይን ትሬድ ወይም የኢኮሜርስ የሚባለው ነገር አንተ ባለህበት ሁነህ
እንግዲህ ስራህንም እየሰራ የምትፈልገው ነገሮች ማግኘትና መምረጥ የሚባለው ነገሮች ማለት አክሰሲቢሊቲውን የሚጨምርልህ የምትገዛበት ነገር ማለት ነው። ከዛ በተጨማሪ ደግሞ ቀደም እንግዲህ ለማንሳት እንደሞከርኩት አንድ ሰው የስልኩ እንትን ላይ ስክሪን ላይ የሚፈልገው ነገሮች ስዕልም ብለው ሱነቱን የሚገልጹ ነገሮች ሲያደርግ ያ ሰው ዲፋይን የሚያደርገው ያን ነው አይደል? ከሱ ጋር በጣም ሴንቲመንታል የሆነ እንትን ስላለው ማለት ነው። ይሄንን ነገር ደግሞ በስልኩ ሽፋን ላይ ማግኔት ከቻለ እናንተን ካለ ራሱን በደንብ ኤክስፕረስ ማድረግ ይችላል። ይሄ ነገር ደግሞ እንግዲህ ከራሴን በዘለለ የሰው በጣም ትልቅ አፒል የሚያደርገው ነገሮችን እንትን ብያለሁ አይቼበታለሁ። እንግዲህ ሰውም ደግሞ ሲያይወደዋል ብያስባለሁ። የምንጠቀምበት ማቴሪያል የመጀመሪያው የሲሊከን ራበር ነው። ይሄ ማለት በዓለም አቀፍ ስታንዳርድ የሲሊከን ፕሮቴክት ከማድረግ አኳያ ሲወድቅም ሊሆን ይችላል። ሁለተኛ ነገር ደግሞ በልክ አይደለም፣ ምድ ነው የሚከብድና እንትን የሚል ነገር አይደለም። ከምንም በላይ ሁሌም ስናየው የሚያስደስተን ነገሮች ስላለበት ያ ነው ዋነኛው እንትን ሲሊከን ራበር ነው ማቴሪያሉ። ከዚህ በተጨማሪም ደግሞ ሃርድ ፕላስቲክ የሆኑ ማቴሪያሎችም አሉ። አንድ ሰው አንድን ነገር መስራት ሲፈልግ የግድ ማሽነሪ ደርድሮ አሊያም ደግሞ ብዙ ቦታ ተከራይቶ እንዲህ አይነት ነገር መሆን የለበትም። አሁን ላይ ዓለማችን የደረሰችበት ደረጃ እንግዲህ ባለንበት ሆነን ነገሮቹን በሙሉ ለህዝቡ ማድረስና እንትን ማለት ነው ምንችለውና ከዚህ አኳያ ይህንን ነገር ለመስራት እንትን ስነሳበት ያው ቤቴ ውስጥ ከዋና ስራ በተጨማሪ ማታ ማታ እንግዲህ ኮምፒውተርና እንትን ነበር የነበረው። ይሄ ማለት ይህንን እንትን ሳረግ ባለኝ ልምድ ኢኮሜርስ ላይ ባለኝ ልምድ ተጠቅሜ ኦንላይን ግብይት የሚባለው ነገር አለማችን ላይ የመጀመሪያው ከግብይት የሚባለው ነገር ሶርሲንግ አለው። አንድ ነገር ከየት ይመጣል ነው በአብዛኛው እንግዲህ ዓለማችን ለአሜሪካ የሚሆን እኛ ሀገር ይሁን ለሁሉም እንትን መነሻው የት ነው? ከቻይና ነው እንትን የሚባለው። ለአሜሪካ ማቅረብም ከሆነ እዚህ የሚመጣበትን ዋጋ ምናቅ ከሆነና ማድረግ ምንችል ከሆነ በጣም በተመጣጣኝ ዋጋ እንግዲህ ለምንፈልገው ከስተመር ማቅረብ እንችላለን በሚል ነው። እኔ በዛ ወይ ነው በነገራችን ላይ ይህንን ፕሮዳክቶች እንትን ስል ኢትዮጵያ ወይም አዲስ አበባ ላለ ብቻ ከስተመር ብቻ አይደለም እንትም ወርልድ ዋይድ እዚህ ሆኖ ለቤት ዘመዱ መላክ የሚፈልግ በስጦታ ማበርከት ለሚፈልግ በያለበት እንግዲህ ልክለት ሰው ያሰበው ሰው ባለበት ደረጃ ማድረስንም ይሄንን ሰርቪስ ደግሞ እኔ ብቻ ሳይሆን እዛ ሀገር ላይ ያሉ እንግዲህ እንትም እንደ አይነት ሜካኒዝም እንጠቀማለውና አክቹሊ ይሄንን ነገሮች እንትን ሳረግ ያ ነው መነሻ ኦንላይን ትሬድ ላይ ያለኝ ልምድ ነው ይሄን ነገር እንድሰራ አድርጎ። የምንጠቀምበት ማቴሪያል የሲሊከን ራበር ከመሆኑ አኳያ ይሄ ማቴሪያል እንትንን ፕሮቴክት ከማድረግ አኳያ ሲሊከን ፕሮቴክት ከማድረግ አኳያ የተረጋገጠለት ነው። ሁለተኛ እዚህ ላይ የሚታተምበት ወይ ፐርሰናላይዝድ ስናደርገው ይሄ ነገር ሊለቅ ይችላል ወይም ፌድ ሊያደርግ ይችላል የሚባለው ነገሮች በሙሉ ማይታሰቡ ነገሮች ናቸው። ይሄን ነገር ሲሰራ የሌዘር ፕሪንቲንግ ነው እንትን የሚባለው። ይሄ ማለት በጭራሽ የመልቀቅም ፌድ የማድረግም ነገር የለበትም። ለከስተመሮቻችን እንደ ዋስትና እንኳን የምንሰጣቸው አንድ አመት ተገልግላችሁ ይሄ ነገር በምትፈልጉት ደረጃ እንኳን ካልሆነ እንግዲህ ሪተርን እናደርግላችኋለን፣ ሌላ እንሰራላችኋለን ብለን ነው። ያው የማቴሪያሉ እንትንነት ኳሊቲነት ከማረጋገጥ አኳያ ይህን ያህል ነው እንትን የምንለው ማለት ነው። ከፕሮዳክት ላይኖቻችን አኳያ እንግዲህ ቅድም እንዳ ከስተማይዜሽን ስለሆነ ትልቁ ነገሮች የምናተኩረው ምንድን ነው? የከስተመሩ ፍላጎት ምንድን ነው? እሱነቱን የሚገልጸውን ነገሮች ነው። ከዛ አንጻር እንግዲህ ከሰራናቸውና እንትን ካሉን ከስተመሮቻችን እንትን ካሉን አኳያ
ሁሉም ሰው ህይወት ውስጥ የቤተሰቡ ትልቅ ቦታ አለው እና ያንን ነገሮች እንትን ከማረጋ አቋያ የቤተሰብ ፎቶ ራሳቸው ላይ በስልካቸው ላይ የሚያሰሩ አሉ። ከዛ ውጪ እንግዲህ ሊደግፍና ለአንዴና ለመጨረሻ ጊዜ እንኳን እንትን ልንለው ምን ይችላል ሰርጋችን ያቺን ሞመንት ደሞ ከዛ ውጪ ይሄ ደሞ የፊደል ገበታ ይላል እንግዲህ እኛ እንትን ልጅነታችንን ሊያስታውስና ደሞ እኛነታችንን ሊያሳይ የሚችል የፊደል ገበታ እንትን ነው ሽፋን ነው። ከዛ ውጪ ደሞ በጣም ከለርፉል የሚሆንና የኔ ደሞ one of my favorite will be እንትን ብሎ ይሄ ሲታይ በጣም ደስ የሚል እንትን ነው። ግን ፒክቸሩ ምንድነው ሰፌዶች ናቸው የሰባግ እንዳለ እና በጣም ሰው የሚወደዋል ይሄኛው በጣም ትልቁ ሰው የሚመቸው ነው። ከዛ በተጨማሪ እንግዲህ ሰው ሌላ እንትን የሚወደውን የፊልም እንትን ከማግኘት አቋያ ይሄ Game of Thrones እንትን ነው። ሌላ በክለቦች ደግሞ እንግዲህ የኢትዮጵያ ቡና እንትን ነው። ባለንበት የዲጂታል ዘመን ዓለማችን እንግዲህ አንድ ነገር ሲነሳ ከአንድ ቦታ ወደ ሌላ ቦታ ሙሉ እስኪያቀው ቺዝ በደቂቃዎች ልዩነት እንትን ያደርጋል እና በዚህ ጊዜ ላይ ሁሉም በእንትን ላይ ጥሩነቱ እኛ የገጠመን ችግር እኛ ደረሰብን ብለን ምናስበው ነገር somewhere የሆነ ሰው እንትን ብሎታል ፈቶታል ወይ እንትን ብሎታል። አሁን ላይ እንግዲህ ወይ Facebook ሊሆን ይችላል ወይም ሌላ የሶሻል ኔትወርኮችን سنጠቀም እኛነታችን በሚገነባ አቋያ ዛሬን እንግዲህ ተሰርተን ነገን የተሻለ ከማድረግ አቋያ እንጠቀማቸው እንትን ያስፈልጋል። ከዛ አንፃር ነው እንግዲህ ተማያት ያለብን መጠቀም ያለብን እኔ በህይወቴ ለሚገጥመኝ ችግርና እንትን ለሚለኝ በሙሉ የት ሂጄ መፈለግ እንዳለብኝ እንትን ላለው አቅበታለሁ። ማለት ለምሳሌ ዩቲዩብን ስንደስን ለምሳሌ ብናነሳ ዩቲዩብ ላይ ሰው እንዴት ነው አስቂኝ የሆነ ነገሮች ሲፈልግ ምናምን ሲል እነት ለኔ ያሳዝነኛል። እነት መሳቅና መጫወት እንዳለ ሆኖ ነገር ግን በጣም ራሳችንን ልንገነባበት ምን ይችላል ነገሮች ከእውቀት አቋያ እንግዲህ የገጠመንን ችግር ከመፍታት አቋያ ዶክመንትድ ሆኖ ነገሮች ተቀምጠዋል። ያንን ነው በቃ ከትላንት ዛሬን የተሻለ ምን አድርግበት ወይ በዚህ ወይ እንትን ማድረግ እንችላለን። ከዛ ውጪ ደግሞ እንግዲህ በአሉ ባልታ እንትን ያለ ገሌ እንዲያለ አይነት ነገሮችን ምንፈልግበት የሶሻል ሚዲያ ኔትወርክስ ከመንገባ እርስ በርስ ምንማማርበት ብዙ አይነት እንትኖች አሉ። ከዛ በተጨማሪ ራሳችንን ዴቨሎፕ ምናረግባቸው ትምህርቶች አሉ እና እዛ ነገሮች ላይ ሞር እንትን ማለት አለብን። እንግዲህ ደሞ እንደ ሀገር ደሞ ሳስበው አሁን ያላት ሀገራችን ያላት እጅግ በጣም ወጣቶች አሉና ነገን የተሻለ ማድረግ ምን ይችላል እኛንም ብዬ ነው ማስበው መስራት መለወጥ እንችላለን። እና ይሄንን ነገር ደግሞ ለማድረግ ያለንን ሪሶርስ እንግዲህ ራሳችንን ለመስበር ሳይሆን ራሳችንን ለመገንባት እንትን ማለት አለብን ብዬ አስባለሁ። ዛሬ ምን አለሽ አዲስ ሊያገናኘን የመድራፍ ከሰማይዝ ኬዝ ነው። እንግዲህ በቀጣይ ቀድም ተናግሬያለሁ እኔ ችግሮችን መፍታትና ከችግሮች ተነስቼ ራሴ ኢንተርፕረነር ሆኜ ነው እንትምለው እርግጠኛ ነኝ በሌላ ፕሮግራም እንገናኛለን ብዬ አስባለሁ። አመሰግናለሁ።